ሰላም ቤተሰቦች እንዴት አላችሁ በእርግጠኛ ነ የታወቁታላችሁ የህፃነኛ ክፍልና የአስራሁለ ክፍል ትምህርት አንድ ናቸው የአስረኛ ክፍልና የአስራሁለተኛ ክፍል ትምህርት አንድ ናቸው ትንሽ ቢለያዩ ከሚለያዩ ደግሞ የህፃነኛ ክፍል ትምህርቱ ላይ ትንሽ ነገር ጨምሮ አኛ ክፍል ልጆች መቅረብ ነው ስለዚህ እኔ ደግሞ ዛሬ ሂስትሪ የህፃነኛ ክፍል ላይ አንድ ላይ መረጃ ዝርዝር ይዤ ያለው ፓወር ፖይንት ተዘጋጅቼላቸዋለሁ ይህንን ፓወር ደግሞ ማግኘት የምትፈልጉ ተማሪዎች ካላችሁ ከዲስክሪፕሽን ቦክስ ውስጥ የቴሌግራም ሊንክ ያለ ከቴሌግራም ማውረት ትችላላችሁ ዩኒቷን ስንመለከት ሂስትሪ ምንድን ነው የሚለው ዘ ዲሲፕሊን ኦፍ ሂስትሪ ማን ኢሽን የሚል ርዕስን ይዛል ይህንን ዩኒት ስንጨርስ ልናውቃቸው የሚገቡ ሶስት ነጥቦች አሉ በአንደኝነት ደረጃ ላይ ያለው ነው ኦብጀክቲቭ ኦፍ ስተዲን ስተዲንግ ስትሪን ማወቅ መቻል አለብን ስትሪን መማራችን አላው ምንድን ነው አስፈላጊነቱ ምንድን ነው ለምንድ ነው መማር ያስፈለገው የሚለውን ማወቅ መቻል አለብን ሁለተኛ ላይ ደግሞ ያለው ማነው? ነው እኚ አፍሪካ ና ኢትዮጵያ አፍሪካ ኢትዮጵያ በሂማን ኢቮሉሽን ላይ ያላቸው ስፍራ ምንድን ነው ምን አይነት ተጽዕኖ አሳድረዋል የሚለውን ማወቅ መቻል አለብን ሌላው ማነው ነው ስቴት ፎርሜሽን ቲዎሪን ማወቅ መቻል አለብን ስቴት ሲመሰረት ምን አይነት እንዳካሄደ የተጠኑ ጥናቶች አሉ ቲዮሮች አሉ እነዛን ጥናቶች ማየት መቻል አለብን ወይም ደግሞ የተለያዩ ስኮላሮች ያስቀመጡልን መስፈርቶች አሉ የነዛ መስፈርቶች ማወቅ መቻል አለብን ይህን ዩኒቨርስቲ ንጠርስ ማለት ነው ስለዚህ ወደ ዩኒቱ ስንገባ በምንማረው በዚህ በዩኒቷን ላይ ልናገኛቸው ምንችል አምስት ነጥቦች አሉ አንደኛው ማን ነው ሂስትሪ ነው ሁለተኛው ሂስትሪ፣ ሶስተኛው ክሮኖሎጂ አራተኛ ሂማን ኤቮሉሽን አምስተኛ ሴት እነዚህን ነገሮች ወደ ዩኒቱ ስንገባ ዘልቅን ስንገባ ልናገኛቸው ምንችላቸው ቃለቶች ናቸው ስለዚህ እነዚህን ቃላቶች ደግሞ ቀደን ማወቃችን በምንማሩበት ጊዜ ዩኒቱን እንዲቀለን ይረዳናል ስለዚህ እነዚህም በዝርዝር ለማየት እንሞክር እዚሁ ሂስትሪ ማለት ምንድን ነው ሂስትሪ ምንድን ነው ሪስትሪ ና ሂስትሪን ለመክፈል ማለትም ሂስትሪን ሁለት ቦታ ለመክፈል የተጠቅምንበት ክራይቴሪያ ምንድን ነው የሰው ልጅ መጽሐፍ የጀመረበት ጊዜ ነው መጽፍ የጀመረበት ጊዜ ላይ ቆመን ነው ፕሪስትሪ ና ሂስትሪ ብልን ልንከፍል ምንችለው ስለዚህ የሰው ልጅ መጽሐፍ ከመጀመሩ በፊት የነበረው ጊዜ ፕሪስትሪ ይባላል የሰው ልጅ መጽሐፍ ከጀመረ በኋላ ያለው ጊዜ ደግሞ ሂስትሪ ተብሎ ይጠራል ስለዚህ ሁለቱን አየናቸው ማለት ነው ክሮኖሎጂ ምንድ ነው ክሮኖሎጂ ማለት ደግሞ የነገሮች በጊዜ ቅደም ተከተል መሰለፍ ማለት ነው ነገሮችን በጊዜ ቅደም ተከተል መደርደር ያ ክሮኖሎጂ ይባላል ስለዚህ ክሮኖሎጂ ዝ ዴቲንግ አኮርዲንግ ቱ ዚር ሲኮንስ ኦፍ ኦከረንስ ዩዚንግ ካላንደር ነው ካላንደርን በመጠቀም ነገሮችን የነገሮችን መከሰት በጊዜ ቅደም ተከተል መደርደር ነው ሂማን ኢቮሉሽን ማለት ደግሞ ኢትስ የግራጁዋል ቼንጅ ኦፍ ሂማን ቢንግ ስሩ ታይም ነው ይሄ ማለት ደግሞ የሰው ልጅ ዝግመተ ለውጥ ማለት ነው ማን ኢሽን ማለት በጊዜ ሂደት ቀስ እያለ ያካሄዳቸው ለውጦች ናቸው ይሄ ማለት ማለት ነው ማን ኢሽን ነው ማን ኢሽን ምንድነው ግራጁዋል ቼንጅ እንጂ ራፒድ ቼንጅ አይደለም ማወቅ መቻል ያለብን ነገር እዚህ ጋር ግራጁዋል ና ራፒድ ማለት መለየት መቻል አለብን እነዚህም ግራጁዋል በጊዜ ሂደት ተከተል የሆነ ቀስ ብለን የምናደርገው ለውጥ ነው ራፒድ ሊክ ሆነ ደግሞ እጅግ በጣም በፈጠነት ነው ስለዚህ ያ ሁማን ኢቮሉሽን ሳይሆን የሚሆነው ደግሞ ሌላ ነገር ማለትም ደግሞ ክሬሽንስ ወደ ክሬሽን ቲዮሪ ይወስድናል ራፒድ ሲሆን ስለዚህ ራፒድ አይደለም ግራጋል ቼንጅ ነው ሌላው እስቴት ነው ስቴት ማለት ደግሞ ፖለቲካ ላይ ኦርጋናይዝድ ቦዲ ኦፍ ፒፕል ነው ይሄ ማለት በፖለቲካ የተደራጀ የህዝብ አካል ነው ስቴት ማለት ምን ሊኖረው ይችላል ወደሚለው ስንሄድ ኦኩፓይንግ ዲፋይነት ቴሪተሪ ነው የራሱ የሆነ ግዛት ያለው ምንድነው ኦርጋናይዝድ ሌጂቲሜት ገቨርንመንት ያለው የራሱ የሆነ ተቀባይነት ያለው መንግስት ሲኖረው እና ከማንኛውም የውጭ ጣልቃ ገብነት ነፃ የሆነ አስተዳደር ሲኖረው ይህንን ማንለዋለን እስሴት እንለዋለን ማለት ነው ስለዚህ እኝን አምስት ነገሮች ቀድመን አውቀናል ወደታቸው ወደ ዩኒቱ ጠለቅ ብለን ስንገባ ደግሞ ይቀልናል ማለት ነው አንደኛነት ላይ የምናየው ዘሚኒንግ ኦፍ ፕሪስትሪ ንድ ስትሪ ማን ነው ፕሪስትሪ ማን ነው ስትሪ ማን ነው የሚለውን ቀድመን አይተናል ስለዚህ ስትሪን ስንመለከት ስትሪ ማለት ስቶሪ ኦፍ ማን ኢን የሰው ልጆች ያለፈ ታሪክ ነው ስትሪ ልጆች ያለፈ ታሪክ የሚያጠና ሳይንስ ማን ይባላል ስትሪ ይባላል ስለዚህ ይሄ ደግሞ ትኩረት አድርገው ዲል የሚያደርገው ማለ ነው ብንባል ዲል የሚያደርገው ማለ ነው ኦል ዛት ሃድ ቢን ደን ባይ ፒፕል ሁሌም ዲን የሰው ልጆች ስላለፈ ባለፈ ህይወታቸው ያደረጉት ነገር ምንድን ነው ስላደረጉት ስለፈጠሩት ስላሳለፉት ህይወት ነገር እና ክስተት የሚያጠና ሳይንስ ሂስትሪ ብለን እንለዋለን ማለት ነው ስለዚህ የሰው ልጆችን ታሪክ ስናጠና በጣም ብዙ በጣም ብሮድ ነው ሰፊ ነው ስለዚህ ይህን ሁሉ ታሪክ አጥንቶ ጨርሷል ወይ የሚለው ነገር ስንመለከት ስለ ሰው ልጆች ስላለፈ ታሪካቸው ሂስትሪ አጥንቶ ጨርሷል ወይ የሚለውን ስናይ ነው አልጨረሰም ማለት ደግሞ ስሞል ፓርት ነው የተጻነው ማለት ነው ስሞል ፓርት ኦፍ ሁማን የሰው ልጆች ያለፈ ታሪክ በተወሰነ መልኩ እንጂ ፉሉ አልተጻፈም ስሞል ፓርት ነው የተጻፈ ማለት ነው እና ደግሞ ስሞል ፓርቱ ከተጻፈ ታዲያ የተፃፈው ብቻ ነው ወይ ታሪክ በጽሁፍ የሰፈረው ብቻ ነው ወይ ታሪክ የሚ ስናይ አይደለም አይደለም በጽሁፍ የሰፈረው ብቻ ሳይሆን ገና ሊጻፍ ያለ ገና ሊጻፍ ያለ ጊዜውን የሚጠብቅ ወይም ደግሞ ተከስቶ ሳይንቲስቶች ደርሰውበት ያልጻፉት ታሪክ ወደፊት ሊገኝ የሚችል ታሪክ ከሆነ ደስቲያ ምንድነው እንደ ታሪክ እንጂ የተጻፈና ሪከርድ የተደረገ ነገር ብቻ አይደለም ታሪክ ብለን የምንለው ስለዚህ ይህንን ታሪክን ሊጽፉ የሚችሉ ሰዎች እነማን ናቸው ታሪክን የሚመራመሩት እነማን ናቸው የሚለው ስንመለከት እኚ ግለሰቦች ሂስቶሪያን ይባላሉ ሂስቶሪያን ሰአርዋት ዘያር ፒፕል ፒፕል ስተዲ ማን ፓስት ስለ ሰው ሊ ስላለፈ ህይወት የሚያጠኑ እና የሚጽፉ ሰዎች ሂስቶሪያን ብለን እንጠራቸዋለን ማለት ነው ስቶሪ ኦፍ ፒፕል የሰው ልጆች ታሪክ የሚጀምረው መች ነው ቢፎር ዘ ቢግኒንግ ኦፍ ራይቲንግ ነው የሰው ልጅ ታሪክ ማለት ታሪክ የሚጀምረው ጥንት የሰው ልጆች መጻፍ ሳይችሉ ማለትም በፕሪ ሂስትሪ ጊዜ በዛ ጊዜ ጀምሮ ነው ሂስትሪ የነበረው የሰው ልጆች ታሪክ የሚጀምረው እንጂ ከተጻፈ በኋላ ያለው ጊዜ አላለሁ አርኪኦሎጂስቶች እና አንትሮፖሎጂስቶች ምን አድርገዋል መረጃዎችን ክሎችን ስለ ሰው ልጅ ሰብስበው ለማጥናት ሞክረዋል ግን ደግሞ እነዛ ማለት ለማጥናት የሞከሩት ሙከራ እንኳ ምንድነው ስሞል ፓርቲ ነው ተጠና ስሞል ፓርት እንጂ ሙሉ ሙሉ አልተጠናም አርኪኦሎጂስቶች ማን ናቸው አንትሮፖሎጂስቶች ማን ናቸው የሚለው ስንመለከት አንትሮፖሎጂስት ማለት ስለ ሰው ልጅ የሚያጠኑ ናቸው አንትሮፖሎጂስቶች አርኪኦሎጂስቶች ደግሞ እነማ ማለት ደግሞ የሚቆፍሩ ማለት የሰውን ልጅ ያለፈን ታሪክ ለማግኘት ቁፋሮን የሚያካሄዱ ሰዎች አርኪኦሎጂስት ይባላሉ ስለዚህ ምንድ የሰው ልጆችን ያለፈ ታሪክን መረጃ ለማግኘት ወደታቸው የሚቆፍሩ ሰዎች አርኪኦሎጂስት ይባላሉ አንትሮፖሎጂስቶች ደግሞ ስለ ሰው ልጅ የሚያጠኑ ናቸው አንትሮፖሎጂስት የምንላቸው ሰዎች ማለት ነው ስለዚህ ይህን ሁሉ ስለ ታሪክ ካወራን ታሪክን ታዲያ መማራችን ለመጠቅማል የሚለውን ነገር ማየት መቻል አለብን ታሪክን ማወቃችን የሚጠቅመን በአንደኛ ደረጃ ምንድን ነው ስለ ሰው ልጆች ስላለፈ ህይወትና ሰላም ነው ማወቅ እንደነችል ይረደናል አንደኛ ሁለተኛ ደግሞ ምንድን የሰው ልጅ ባለፈ ህይወቱ ያደረገውን ስህተት ሚስቴኮችን ሚስቴኮችን እንዳንደግም ማለት ነው ይሄ ሂስትሪ መማራችን ሂስትሪ ስንማር የሰው ልጅ ባለፈ ህይወቱ ያደረገው ስህተት ዛሬ በኛ እንዳይደግም ወይም ደግሞ ማስቆም እንድንችል ይረደናል ሂስትሪ መማራችን በተጨማሪም ደግሞ ምንድነው ሂስትሪ መማራችን ለምን ይጠቅማል ለሚለው ያለፈውን ማህበረሰብ ፓስት ሶሳይቲን ለማወቅ እንዲሁም ደግሞ ፓስት ሶሳይቲውን ካወቅም በኋላ ባለፈው ታሪክ ላይ የዛሬውን ማህበረሰብ መረዳት እንድንችል ይረዳናል የዛሬውን ከተረዳን በኋላ ደግሞ የወደፊቱን መገመት ወይም ደግሞ መገንዘብ ፎርካስት ማድረግ አይከብደንም ማለት ነው ስለዚህ ሶስት ነጥቦችን አይተናል ዚ ጋር ምንድን ነው ስለ ሰው ልጅ ያለፈ ታሪክ እንድናውቅ ይረዳናል በተጨማሪ ደግሞ ያለፈ ሚስቴክ ሪፒት እንዳይደረግ ይረዳናል የዛሬውን ሶሳይቲ እንድና ያረጋል የነገውን እንድንገምት ያደረገናል ና ያለፈው እንድንርድ ያረገናል ስቶሪን ማለት ነው ሌላው ምንድን ነው ሂስትሪን ለማጥናት ማወቅ የሚገባን ወይም ደግሞ ማሟላት የሚገባን አራት ነጥቦች አሉ ስትሪን ለመጽሐፍ የሚያስፈልጉን ክራይቴሪያዎች አራት ናቸው ኪ ኢለመንቶች ማለት ነው አንደኛው ምንድን ነው ሶርስ ነው ከአለምንጭ ስትሪ የለም ሶርስ የለም ማለት ስትሪ የለም ማለት ነው ስለዚህ ኖ ዋን ካን ራይት ሂስትሪ ዊዛውት ሶርስ ማንም ሰው ሂስትሪን ካለ ሶርስ ሊጽፍ አይችልም ሶርስ እንኳን ቢኖር ምንጭ አገኝች ቢል ይሄ ምንጭ ከዛ ቦታ ለመገኘቱ ምን አይነት ማስረጃ ያለ ኤቪደንስ ያስፈልጋል ስለዚህ በሁለተኛን ደረጃ ደግሞ ኤቪደንስ ያስፈልገናል ኤቭሪ ስቴትመንት መስት ቢ ባይዋት ኤቪደንስ እያንዳንዱ የምናደርገው ጥናት በመረጃ የተዋቀረ መሆን አልመቻል አለበት ስለዚህ ሶርስን ስናይ ደግሞ ሶርስ ሁለት ፓርት አለው ፕራይማሪ ሶርስ እና ሰከንደሪ ሶርስ ብለን ሶርስን በሁለት እንከፍላለን ፕራይማሪ ሶርስ የምንለው ምንድነው ለክስተቱ ለኢቨንቱ ዳይሬክት ሪሌሽን ያለው ለማ ለኢቨንቱ ዳይሬክት የሆነ ሪሌሽን ለክስተቱን ቆሞ በአይን ማየት የቻለ ሰው ወይም ደግሞ ለክስተቱ ቅርብ የሆነ ነገር ነው ፕራይማሪ ሶርስ የምንለው ይሄ እነማን ናቸው የሚለውን ስናይ ሞመንት አለ ኢንስክሪፕሽን ኮይን ሌተር ዲያሪ ሜሞሪስ እያለ ብዙ ነገሮችን የሆነ ቦታ ይለናል እንደው የቤትነስ አካውንት የሚባል የአይን ማኝ ምስክርነት እነዚህ ነገሮች ሁላ ምንድናቸው ናቸው ፕራይመሪ ሶርስ ናቸው ሰከንዳሪ ሶርስ የምንላቸው ግን ደግሞ ዳይሬክት የሆነ ሪሌሽን ለማ ለሶርሱ ዳይሬክት የሆነ ሪሌሽን የላቸውም የላቸውም እነዚህ ሰከንዳሪ ሶርስ እንላቸዋለን ሰከንዳሪ ሶርስ ኤግዛምፕሎቹ እናማ ናቸው ማኖ አርቲክል አለ ቡክ አለ ቴክስት ቡኮች ባዮግራፊ ሂስትሪ ቡክስ እነዚህ እንዳለ ምንትናቸው ሰከንደሪ ሶርስ ናቸው ለማስረጃው ቀጥተኛ ወይም ደግሞ ዳይሬክት የሆነ ሪሌሽን የሌለው ሰከንደሪ ሶርስ እንላለን ዳይሬክት ሪሌሽን ያለውን ደግሞ ፕራይማሪ ሶርስ እንላለን ሰከንደሪ ሶርስ የምንላቸው ደግሞ ከፕራይማሪ ሶርስ እዚህ ጋር መለየት መቻል አለብን እያንዳንዷን ኤግዛምፕል በውስጥ የተዘረዘሩትን ለየትን ማወቅ መቻል አለብን አንዱን ከአንዱ መለየት መቻል አለብን እንዳነዘናጋ ሌላው ደግሞ እንደ ፕራይማሪ ሶርስም እንደ ሰከንዳሪ ሶርስም የሚያገለግለን አንድ ነገር አለ ኦራል ትራዲሽን ይባላል ኦራል ትራዲሽን የሚባለው ከትውልድ ወደ ትውልድ በአፍ ሲተላለፍ የመጣ ወይም ደግሞ አፈታሪክ ትርክት የምንለው ነው ኦራል ትራዲሽን ኦራል ትራዲሽን ፕራይመሪም ሰከንዳሪ ሶርስም ነው ያንን ማወቅ መቻል አለብን ስለዚህ ፕራይማሪ ሶርስ ደግሞ ከሰከንዳሪ ሶርስ ይልቅ ምንድ ናቸው ሞር ናቸው ፕራይመሪ ሶርሶች ለምን ምክንያቱም ቀጣይ ፕጅል ይዘረዝራል ዘ ሀ ኢሚዲት ኢቨንት ለኢቨንቱ ማለት ኢሚዲሲ ናቸው ለክስቱ ምስክርነት አላቸው ማለት በቅርበት ክሰቱን ስላዩት ምስክርነት በቁ ምስክር መሆን ይችላሉ የሚለው ነገር ስለሚገልጽልን ፕራይማሪ ሶርስ ከሰከንዳሪ ሶርስ ይልቅ ሞር ሊያብል ነው ሶስተኛ ደረጃ ላይ ያለው ማን ነው ታሪክን ስንጽፍ ወይም ደግሞ ታሪክን ስንመራመር አንደኛ ማን አለብቅናል ሶርስን ማወቅ መቻል አለብን ሁለተኛ ኤቪደንስ ሶስተኛ ደግሞ ማን ነው ፕሬዘንቴሽን አለ ይህንን ፕሬዘንቴሽንን ለመገንዘብ ቀላል ምሳሌ የመሰጣቸው ምንድን ነው የለፋሁን ልፋት አሳይመንት እንደምንም አድርገ አዋቅረ ኬትም ኬትም ብል የሰራውን አሳይመንት ፕሬዘንቴሽን ካለው ምንም አሳይመንት ያማረ ቢሆን እንኳን ፕሬዘንቴሽኑ ላይ የሆነ ብቁ ዝግጅት አድርገ ወይም ደግሞ በስትክል ፕሬዘንት ማድረግ ካልቻልክ አሳይመንቱ ዲስኳሊፋይ ሊደረግብ ይችላል ወይም ውጤቱ ዝቅ ያለ ሊሆን ይችላል አሳይመንቱ የፈለገ ዝቅ ያለ ቢሆን እንኳን ፕሬዘንቴሽን ያማረ ከሆነ ነው ውጤት ያማር ነው ስለዚህ ምንድነው ፕሬዘንቴሽኑ ምን አለበት ሃይሊ አፌክት ያደረጋል ማንን ሂስትሪ ራይቲንጋችንን ሃይሊ አፌክት ሊያደረግ የሚችል ማነው ፕሬዘንቴሽን ነው ስለዚህ እዚህ ፕሬዘንቴሽን ለጥንቃቄ ማድረግ ይገባናል አራተኛው ማነው ነው አናዘር ማነው ኤለመንቱ ማን ነው ኦብጀክቲቭ ነው ኦብጀክቲቪቲ ምንድለው ያገኘ መረጃ ያገኘኑ ሶርስ ያደረግኑ ፕሬዘንቴሽን እያንዳንዱ ነገር ምን ያህል እውነት አለው ምን ያህል እውነት አለው ብዙ ጊዜ ታሪክ ይጻፍ ኢትዮጵያ ላይ ኢትዮጵያ ላይ ብቻ ሳይሆን ያው በአለም ዘንድ ምናለ አድሎ የሚባል ነገር አለ ወይም ደግሞ ቢያ ምን ማለት ነው ይሄ ነገር አፌክት ያደርገዋል ታሪክን ብዙ ጊዜ የታሪክ ጻፊ ጻፍታት ምንድን ናቸው ከቢያ የጸድሙን መቻል አለባቸው ወይም ከአድሎ ከሆነ ጎሳ ማድራት የለባቸውም ወይም ደግሞ ስለ እኔ ታሪክ የጻፉ ከሆነ የእኔ ዘመድ መሆን የለባቸውም ማለት ቢሆኑ እንኳን ቢያ ሊኖርባቸው አይገባ ማለት ነው ስለዚህ እኝን አራቱ ነጥብ ማወቃችን ሂስትሪን ስንጽፍ የሆነ ጠንከር ያለን ታሪክን ማዋቀር መቻለን ማለት ማዋቀር እንችል ይራደናል ማለት ነው በተጨማሪ ደግሞ ታሪክን ስንማር ታሪክን ስንማር ታሪክ የሚመልስልን ሶስት ነገሮች አሉ ዋታፕንድ የሚለውን ይመልስልናል አንደኛ ላይ ዋታፕንድ ዋታፕንድ ምንድን ነው የተከሰተው ለምን ተከሰተ እንዴት የሚለውን ነገር ታሪክ ይመልስልናል ስለዚህ ታሪክ አስፈላጊነቱ በእነዚህ ላይ የሚጨምር ነው ማለት ነው ሂስትሪ በምን ላይ የተመሰረተ መሆን አለበት በፋክት ላይ የተመሰረተ መሆን አለበት እንጂ ወይ በኦፒኒየን መሆን የለበትም በእኔ አመለካከት ሳይሆን የሆነ በቃ ጸሐፊው ታሪኩን የሚጽፈው ሰው በመሰለው ሳይሆን መጽፍ ያለበት በተረዶ መልኩ ሳይሆን መጽፍ ያለበት በፋክት ላይ ነው መመስረት መቻል አለበት ፋክት ላይ ቤዝድ መቻል አለበት ፋክት የሌለው ኦፒኒን ምንም አያገለግልም ማለት አይጠቅምም ስለዚህ ታሪክን ስንማር ፋክትንና ኦፒኒን መለየት መቻል አለብን ፋክት ምንድን ነው እውነታ ነው ፋክት ማለት ምንድነው ሳፖርቲንግ ኢንፎርሜሽን ሊኖረው ይገባል ነው that can be proved with what supporting information supporting information የሚችል ፋክት መሆን አለበት ሌላው ማነው ነው ኦፒኒን ደግሞ የአንድ ሰው አመለካከት ነው ቪው ነው his or her የአንድ ሰው የፀሐፊው አመለካከት የፀሐፊው ግንዛቤ ስለዛ ነገር ያለው ዕውቀት ነው ኦፒኒን ምንለው ማለት ነው ስለዚህ ታሪክን ስጽፍ በኦፒኒን ሳይሆን ታሪክን መጽፍ ያለብን በምንድ ነው በፋክተር የተንተርሰን ነው ማለት ነው ስለዚህ ሂስቶሪግራፊ ና ስትሪን ብንመልክት ኖሎጂ ፓስት ወይም ደግሞ ሂስቶሪ ዛሬ ላይ እንዴት እንደደረሰ የምናጠናበት መንገድ ሂስቶሪግራፊ እንለዋለን የለማችን የለማችን ትልቁ ሪትን ስትሪ ወይም ደግሞ ኦልስት ሪትን ሂስትሪ የመጣው ኬት ነው ከቻይናም ነው ማለትም ደግሞ ጽሁፍ የተጻፈ መች ነው የሚለውን ከክርስቶስ ልደት ቀደም ብሎ ከአንድ ሺህ አመት በፊት ማለት ነው በዛ ጊዜ ነው ቻይናውን ጽፎ ያለፉት ታሪክ ዛሬ ላይ ሊገኝ ይቻለው ማለት ነው አንሸንት ግሪክ ሂስቶሪያኖች እኚ እና የሚባሉ ሁለቱ የግሪካዊ ፀሐፊያን ታሪክ ዛሬ ላይ ለደረሰበት ስፍራ ትልቁ ሚና ተጫውተው ያለፉ ሁለት ሁለት የግሪክ ሰዎች ናቸው ሄሮዳተስ እና ቱሴደደን በሩ ሄሮዳተስ ዛሬ ላይ ምን ተብሎ ይጠራል ዘፋዘሮ ፊስትሪ ይባላል የታሪክ አባት ብሎ ይጠሩታል ሄሮዳተስን ማለት ነው ፈተና ለብዙ ጊዜዎች የተዘራጠፈ ነው ሁ ስለዚህ ሄሮዳተስ ነው ሰውዬ ማለት ነው ይሄ ደግሞ የሄሮዳተስ ተማሪ የሆነው ቱሴደድ የሚባለው ሰውዬ ደግሞ ምንድን ያደረገው ታሪክን አኪሬትሊ እና ክሪቲካሊ የጻፈ ግለሰብ ነው አኪሬትሊ እና ክሪቲካሊ መጣፍ የቻለ ሰው የሄሮደስ ተማሪ ነው ቱሴደር ይባላል ስለዚህ ፈተና ላይ የሚመጣው ማን ነው ሁሮት ሂስትሪ ክሪቲካል ንድ አኪሬት ብሎ ይጠይቃቸዋል እቺ ነገር ማለት ነው ሂስትሪ ኢማርጅድ አስአና አካዳሚክ ዲሲፕሊን ኢንሰከንድ ሀፍፍ ናይን ሴንቸሪ ታሪክ እንደ ትምህርት ወይም ደግሞ በትምህርት አለም በትምህርት ስነስርዓት ውስጥ የገባው በአስራዘጠነኛው ሴንቸሪ ለመጀመሪያ ጊዜ በኢሮፕ ውስጥ ነው ከዛ በኋላ ነው ወደ ሌሎች ሀገራት የተስፋፋው ይሄ ሊዮፖልድ ቮን ራንክ የሚባለው የጀርመናዊያ ሰውዬ ምንድን ያደረገው ታሪክን እንደ ኢንዲፔንደንት ዲሲፕሊን እንደ ኢንዲፔንደንት ዲሲፕሊን ወደ ትምህርት ካርታ ላይ እንዲገባ ወይም ደግሞ ወደ ትምህርት ስነስርት ወደ ፈኖተ ካርቶ እንዲቀላቀል ያደረገው የጀርመናዊ ሰውዬ ማን ነው ሊዮፖልድ ቮን ራንክ ይባላል ስለዚህ ይሄ ሰውዬ ታሪክን በትምህርት ስነ ስርዓት ውስጥ እንዲካተት በማድረጉ በዚህ ተግባሩ ሰዎች ፋዘር ኦፍ ሞደርን ሂስቲሪግራፊ ብሎ ይጠሩታል ስያሜን ማለት ነው እዚህ ጋር ሶስት ነገሮች ፋዘር ሂስትሪ እና እና ክሪቲካሊ ታሪክን ከዚህ ገጽ ላይ ነው አር ካንትሪ ኢትዮጵያ ትራዲሽን የኛ ሀገር ኢትዮጵያ የራሷ የሆነ የታሪክ አጻፍ ዘዴ አላት እና ደግሞ ይሄ የታሪክ ትምህርት ወደ ትምህርት ካርታ ወደ ትምህርት ስነ ውስጥ የተቀላቀለው በኢትዮጵያ መች ነው በ ስልሳ ነው ይሄ ጊዜ ደግሞ ለኢትዮጵያ ያልጻፉ ታሪኮች እንዲጻፉ ትልቅ እድልን የፈጠረ ክሰት ነበር ማለት ነው ሲስቲካል ኢንተርፕሬቴሽን ማለት ደግሞ ምድር ላይ በጣም ብዙ ታሪኮች አሉ በጣም ብዙ ታሪኮች አሉ ከነዛ ታሪኮች መሀል የምንፈልጋቸውን ታሪኮች ብቻ መርጠን እነዚ ታሪክ ላይ ጥናት ማካሄድ እነዛን ታሪኮች ብቻ ማጥናት ስንችል ማለት የምናጠናበት ዘዴ ሂስቶሪካል ኢንተርፕሬቴሽን ብለን እንጠራዋለን ማለት ነው ከዛ በኋላ ደግሞ ድጋሚ ስለ ሂስትሪ ያነሳብናል አንድ አይነት ሀሳብ ነው ቅድም አይተናል ይህን ሂስትሪ ሲስተማቲክ ን ኦብጀክቲቭ ስተዲ ነው አይተናል ቅድምም ድጋሚ የሚለን ደግሞ ምንድ ነው ሂስትሪን በምንጽፍበት ጊዜ ከመድሉ ማነው ከ አድሎ ወይም ደግሞ ከማዳላት ምናምን የጸዳ መሆን አለበት አቮይድ መደረግ አለበት የቢያ የሚባለው ነገር የሚለውን ነገር ያነሳልናል ይህንን ተመልክቶ ብዙም ምንትን በአጠቃላይ ስትከታተሉ የቆያችሁት የትምህርት ገጽ ሀሁ ኢትዮጵያ ነው ቻናሉ አዲስ ነው ለጓደኞቻችሁም ሼር እና ሰብስክራይብ በማድረግ እንደተተባበሩኝ ሌላም እንድሰራላችሁ የምትፈልጉት ፓወር ፖንት ካለ ሌላም እንድሰራላችሁ የምትፈልጉት ርዕስ ካለ ኮመንት ሴክሽን ሊጻፉልኝ ጻፉልኝ አይዋለው በዛ ዙሪያ ሰርች አድርጌ ፖርፖንት አብጅቼ ቴሌግራም ላይ አስቀምጥላችኋለሁ ከዛ ይወርዳችሁ መጠቀም ትችላላችሁ በተረፈ መልካም የትምህርትና የንባብ ጊዜ እንዲሆንላችሁ እመኛለሁ መልካም ቆይታ